ጉግል ክሮም ላይ ገብታችሁ cct1.cc ብላችሁ ስትጽፉ ይሄ ዌብሳይት ይመጣላችኋል። ይሄ ዌብሳይት ማለት queenmv.com ወይም cmv ማለት ነው። አሁን እዚህ ጋር ቋንቋውን ብቻ ነው የቀየሩት። ራሱ ዌብሳይት ነው። የዌብሳይቱ ስምና ቋንቋውን ነው ዌብሳይቱ ላይ ያለው ነው የቀየሩት። ራሱ በፊት ምን ተጠቀምበት የነበረ cmv ወይም queenmv ዌብሳይት ነው። እንደምታዩት ሁሉም ነገር ተመሳሳይ ነው። የሎጂን አገባቡ፣ ሬጂስተር አደራረጉ ሁሉም ተመሳሳይ። ዌብሳይቱ ላይ የምትመዘገቡበት ቦታ ላይ ገባውና ስልክ ቁጥሩን ስነካ የኢትዮጵያ ስልክ ኮድ አውጥቷል። ይሄ ማለት ኢትዮጵያ ላይ መስራት ትተዋሉ ማለት ነው። አሁን እዚህ ጋር የተለያዩ አፍሪካ ሀገሮች አሉ፣ ዩኤስኤም አለ። እነዚህ ገና ያላጨበረበሩበት ቦታ ነው። ያጨበረበሩበት ቦታ ላይ እንዳትመዘገቡ፣ ዌብሳይት ስሙን የሚቀየራሉ፣ መመዝገብ እንዳትችሉም ያደርጋሉ። ብራችን ይመልሳሉ ብላችሁ ሌላ ብር አሁንም እንዳከስሩ። ይሄ አፕሊኬሽን ሲጀመር ፕሌይ ስቶር እና አፕል ስቶር ያልተቀበለው አፕሊኬሽን ነው። ጥፋቱ የኛ ነው እና ምንን መግባታችን አንዴ ብራችንን ተበልተናል። ወደ ሲኤምቪ እንድንገባ ያደረገን ነገር በኦንላይን ላይ ስራ የመስራት ፍላጎት ስላለን እና በክሪፕቶ ከረንሲ ላይ ስራ የመስራት ፍላጎት ስላለን ነው። ክሪፕቶ ትሬድ በማድረግ ብዙ ብር ማግኘትም ይቻላል፣ ብዙ ብርም ይከሰርበታል። ክሪፕቶ ትሬድ ማድረግ በጣም ሪስክ ያለው ስራ ነው።